الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. ما بعد، الطلاق يميلو بزي بروغرام مجمرة لاي لا نسانو الزواج لم يبالو نقر مقابل مقابل مالت عقل باجو تك آراني تس آراري مالت. الزواج سنل هلت يتنت عطلو قل سبوش وند ناسيت بال ناميست شرط ناموالتو تمرت استميقابو بتسيهون طلاق مالت دقمو إيهي تمرت يمي اللي عيبت مالتنا فتش يمن الوم. هذا هو الطلاق. ثلاثي طلاق يراسو أحكام اللو يعني نمت أبت عالف جن كذا بفيت حكمة الزواج بلن بلفو بروغرام وش دانسانو هي زواج مبالو نجر لمن مشروع هنا الله يا فطران سيفترو زواج مبالو نجر لا فطرانو فايدة يا مت ألسيل ينجرنا كذا نمارلن الله جل وتعالى إيه النجر سيدا نجقو لا فطرانو يبجزندنو الله جل وتعالى ميدنققو كله لفطورانو ميبجنو لذي زواج امرت قابتشا اندى تدنققو كله طلاقم تدنققو ليه مالت من دنو زواج لي ما النساسات عالا طلاق لي قن ما النساسات عالا من دنو ميبالو أبغض الحلال يتفقد هونو كن يتتألى the last resolution يمي بالو ينجر شو عماراج والحكمة حكمة من دنو الله جل وتعالى لباروچو بزواج التقم وزند ياسك أمت الله جون متك أم ساي چلو يهونا قرفت بمهال سفتر زواج لي يانسانو ሁለት ጎዶሎች ተገናኝተው ሁለት ሙሎች የሚሆኑበት ዘዋጅ አላማው ሳይሳካ ሲቀር ሁለት ጎዶሎች ሲጣመሩ የበለጠ ሁለት ጎዶሎች ሲሆኑ ያኔ አብረው ከሚኖሩ ቢለያዩ ይሻላል ከሚጫረሱ ተነጣጥለው ቢለያዩ ይሻላል إيهني نو وإن يتفرقا أيو يتلايو من دهونكو يغني الله كل من ساعته الله لتنم كاتروتاو كاتروفاتو كسفي ستوتاو يابك أكاتشوان وينم تشقراتشو يتفتاي هنا عندسو زواج استسيقبا شريعة ويسكمتو شروط كدمهوني تاوش اندالو هلو طلاق لاي دقمو لك اندزيهو طلاق فج يميز ادكبت احكامو اتش دقمو قالو كزي محاكل فتاو يميلو مبدي تسطاو لو اندونو لحكمتين سيتوش عندان دقزي سينادادو اهي عواطف سميت سميتاو انت اميبالو ነገሮች ስለሚያይሉባቸው በተፈጥሯቸው ባዮሎጂካሊ ብዙ ሆርሞኖች የነሱን ባህሪ ይለዋወጣል ሃይድ ሲመጣ የሆነ ነገር ሲያዩ ስለዚህ ፍች በነሱ እጅ እንዳይደረግ ያደረገው ጀሊሉ ነው አላህ ነው ጀል ወታላ የሰዎችን ማንነት የሚያውቀው ለዚህ በእስላም ፈታው የሚለው ወንዱ ነው ሴቷም ግን ወንዱ ፈታው ካልተባለ قالاله لمچيم تاسري لنور نووي انداتل خلع ميبال دغمو راسوا نصانتوان متتاوجبت منجد الله على كل حال طلاق يميبالو نجر زواج يميبالو نجر تقاراني له لذي فچ ماشي صدقال يميلون نجر بهدت نمطابتالن باچرو هين مسلا خير ان شاء الله طلاق اين اكل كتبابالن ان شاء الله لذي لطلاق منسيوچو دمو مندناچو ميلو اندارست نيازونا ستي وندوچ بسيتوچ لاي يا بقاچوال بلن يسماناچو يا ييناچونا
በእኛም ደግሞ በእስላም አስተምሮ ለዚህ ሊያበቃቸው ይችላል ምንላቸው ኢንሻአላህ ለኡስታዝ ያሲን ከድር ሰጣሃል ኢንሻአላህ አላህ ሱብሃነሁ ወተዓላ ለዘዋጅ ሐስ እንዳደረገው ይሄንን ነገር ደግሞ ለመከላከል ብዙ እርከኖችንና ብዙ ደረጃዎችን ተጠቅመዋል እንዳይተገበርና እንዳይፈጸም በሚል አላህ ሱብሃነሁ ወተዓላ በኑሹዝ ባሳዩበት ወቅት ወይም ደግሞ ይሁን ኑሹዝ ማለት አመጽ ወይም ደግሞ ስቴላ ይሉታል በባሎቻቸው ላይ የበላይነት ስሜትን መግለጽ በጀመሩበት ወቅት በቃላት ሊገለጽ ይችላል ይሄ የበላይነት የሚባለው ነገር በሚያሳዩት አክትና እንቅስቃሴ በፊት ሊገለጽ ይችላል እንደዚህ አይነት ነገር በሚተመለከቱበት ወቅት ይላል አላህ Subhanahu Wa Ta'ala ተልቁ حل ይሆናል ብሎ ያስቀመጠው ነገር ምክር فإذهن ይላል አላህ Subhanahu Wa Ta'ala ምከሯቸው ይላል ራሳችሁ እንኳን መምከር ባትችሉ ሊመክራቸው በሚችላቸው አካል ቢትሰብ ሊሆን ይችላል ጓደኛ አሊም ዳይ ሊሆን ይችላል فإذهن ይላል አላህ ምከሯቸው ገስጿቸው አላህን እንዲፈሩ የባሎቻቸውን ሀቅ በአግባቡ እንዲወጡ ንገሯቸው ይሄንን አመጽና ንሹዝ የበላይነት የሚባለው ነገር ጀምሮት የሆነውን ነገር ዘውር እንዲያደርጉና እንዲያቀሉ ንገሯቸው ይላል አላህ Subhanahu Wa Ta'ala በዚህ በሚክርም ደግሞ አልገሰጽና አልመከር በሚሉበት ወቅት فإذهن واهجرهن في المضاجع በፍራሽ አግልሏቸው ወይም ግርዶሽ አድርጉባቸው ወይም ደግሞ كما قاله المفسرون الفراش واحد لكن ما يداجعها በአንድ ፍራሽ ላይም ሆነው ግንኙነትን ማቆም ወይም ደግሞ ሀጅር ማድረግ ማግለል ማለት ይሄ ነው በዚህ ይሄም እንደ ምክር እንደ ትልቅ ምክር ሊሆናቸው ይችላል ብሎ ነው ያስቀመጠው አላህ Subhanahu Wa Ta'ala እንደ ቅጣት ወይም ደግሞ እሷን ይሆነ ለመግዳት ፈልጎ ሳይሆን ይሄን ሲያደርግ ምክር ፈልጎ ነው ልክ የዛኛው ታናሹ ነው ማለት ነው ወይ ታላቁ ነው ወይ ታናሹ ነው የመውዒዛው ማለት ነው ከዛ በኋላ አላህ Subhanahu Wa Ta'ala فإذهن واهجروهن قتلوا من دنو ميلو واضربوهن ይላል ነብዩ አለይሂ ሰላቱ ወሰለም እንደገለጹት በርግጥ የተቀደሰና የተወደሰ እስላም ያነሳሳበት ተግባር ባይሆንም ትንሽ ጨረፍ አድርጓቸው ቸብ ቸብ አድርጓቸው ነው እንደው የሚያቁስ የሚያደማ አይንም የሚያጠፋ እንዳይሆን ነቢያችን ተናግሯል አለይሂ ሰላቱ ወሰለም እና በዚህ ማሊመለስ ካሉ የመጨረሻው እርከን ላይ ከተደረሰ ግን አላህ Subhanahu Wa Ta'ala فابعثوا حكما من اهله وحكما من اهله ከእሷ ቤተሰብ የነሱን ትዳር የተገነባው ትዳር እንዳይፈርስ የተገነባው ትዳር ማለት ነው እንዳይበተን የተወለዱ ልጆች እንዳይበተኑ ባይተዋር እንደሆነ እንዳይቀሩ የሚፈልጉ ከቤተሰቦች አንድ ሽማግሌ ላኩ ከሱም አንድ ሽማግሌ ላኩና አገናኝታችሁ አወያዩዋቸው ዚጋ ወድሪቡሁነ ሲል አንደኛ ቸብ አርጓቸው ነው ቸብየቱ ቦታ ነው ፊት ነው አንዳንድ ጫማ ጥፊ አምጥቶ ፊታቸውን አሳብጦ የሚያወጣ አለ ምን ነው ሲባል ወድሪቡሁነ ብሏል ይላል እንደው ቸብ አርጓቸውም ሲባል እንደው አይነቱና እንደው መቼም ተተግብሮ ከሆነ አይነቱን እንድትገልጸው ነው ነቢያችን አለይሂ ሰላቱ ወሰለም አይደለም የተከበረች ምስቱንና የአይን ማረፊያው የልጆቹ እናት የአማናው ጠባቂ የሆነችዋን የቤቱ ማለት ነው የንብረቱ ጠባቂ የሆነች ባለቤቱን ቀርቶ የሌላውንም ሰው ፊት ስትመቱ ተጠንቀቁ ብሏል ረሱል አለይሂ ሰላቱ ወሰለም ፈልየተቅል ወጅህ ይላል ሐዲሱ ፊት ላይ ብዙ ማቴሪያሎች የሚገኙት እዛ ላይ ነውና ማንኛውም ሰው ላይ ማለት ነው እና ይሄን ተጠንቀቁ ብሏል ረሱል አለይሂ ሰላቱ ወሰለም ሌላ አካሏንም ቢሆን አጥንት የማይሰብር አካል የማያጎድል የሆነ ምክር ሊሰጣት የሚችል ቁጣ
በቃ በየአካባቢው እንግዲህ እንደዚህ አይነት ነገሮች ይከሰታሉ። የትልቅ አደጋ ነው። አንዳንድ ሰው ቦክሱን ወይም ደግሞ የጫማ ጥፊ አመታትን በመስሱ ሊያሳይ የሚሞክር ሰው ሊመጣ ይችላል። አይታወቅም። ይሄ ጥሩ አይደለም ነው ነብያችን አለይሂ ሰላሁ ሰላም ማሃ ኡላይ ቢኺያሪኩም ነው ያሉት። ባንድ ወቅት ላይ የመካ ሴቶችና የመዲና ሴቶች ባህሪያቸው የተለያየ ነበር እና አመጹ ምስቶቻችን በጣም አመጹን ብለው ሲናገሩ ባንድ ወቅት ላይ ሁሉም ሰሃባ እንግዲያው ነብዩ አለይሂ ሰላሁ ሰላም ባሉበት ወቅት ነው ምስቱን መጣና የማግስቱን ስብሰባ ሁሉም ተጠራርተው እንደ አቤቱታ ወደ ነቢያችን አለይሂ ሰላሁ ሰላም መጡ። ምን ሆናችሁ ነው? አይ ባሎቻችን መጡን። ነቢያችን አለይሂ ሰላሁ ሰላም ሰበሰቡና ማሃ ኡላይ ቢኺያሪኩም ምስቶቹን ምስቱን የመጣ ከናንተ ጥሩ አይባልም ሰብር አድርጎ ቢያሳልፍ ነው የሚሻለው ብለዋል ነቢያችን አለይሂ ሰላሁ ሰላም። እና ከዛ በኋላ ምንድነው የሚለው ኢንዩሪዳ ኢስላሃን ይወፍቅላሁ በይነው ሁለቱ ከልባቸው ከወጣና ከወሰኑ ምንም ማድረግ አይቻልም። የመጨረሻ ሐል ያደረገው እስላም ለምንድነው? ከዛ በኋላ አላህን መፍራት ስለማይችሉ እሷ እሱን ለመበደል ጥረት የማድረግ እሱም ደግሞ እሷን የመበደልና የመጨቆኑን ነገር ይገፋበታል ተብሎ ከታመነ ቅድም እንደተገለጸው ሐሉ ምንድነው? አልሐዱል ፋሲል ማለያየቱ ነው። ይሄ በሆነበት ወቅት ላይ ተፈቅዷል። ላታገባብኝ ላላገባብሽ የሚል ጋብቻ በእስላም የለም። ላታገባብኝ ላላገ እስከምትሞቺ ድረስ ከሞትሽም በኋላ አላገባም እስካለው ድረስ በህይወቴ የሚለው ባያገባም ወንጀል መስራቱ አይቀርም። ይሄ ራህባንያ ደግሞ በእስላም ውስጥ የለም። ራህባንያ ማለት መነኩሴነት ወይም ደግሞ የገዳም ሰው መሆን ማለት ነው። እኔ ሴት አላይም እኔ ሴት አልፈልግም ውሸታቸው ነው። እስከበሉ እስከጠጡ ድረስ ከማቃለ አሚሩል ሙእሚኒን ረዲየላሁ አንሁ በልቶ ጠጥቶ ሰው ሆኖ አቅሙ ችሎ ያላገባ ሰው ወይ ተኮላሽቷል ወይም ደግሞ ተደብቆ ወንጀል እየሰራ ነው አሉ ዑመር ኢብኑል ኸጣብ ረዲየላሁ አንሁ። ስለዚህ ያው ይሄ ጋብቻ በጣም ዑለማዎች ብዙ ተናግረዋል። በዚህ ዝም ብሎ ነካ ያዝለቀቅ ቀመስለቀቅ ለመሆን ከሆነ ይሄ ነቢያችን አለይሂ ሰላሁ ሰላም ተራግመዋል። ለአንላሁ ዘዋቂን ወዘዋቃት ያሉት ሐዲስ አለ። ረሱል አለይሂ ሰላሁ ሰላም እንደ ሸሚዝ ወይም እንደ ወጥ ቀመስ አድርገው ቀምሰው ቀምሰው መሄድ ቀምሰው ቀምሰው መፍታት፣ እሷም እንደዛው እሱም እንደዛው። ይሄ የተጠላ ነው በእስልምና እርግማን ወርዶበታል። ረሱል አለይሂ ሰላሁ ሰላም ለአንላሁ ዘዋቂን ወዘዋቃት እዛ ትገባለች የተወሰነ አንድ ሁለት ወር ትቆዩና አረ ደበረኝ ቶሎ አፋቱኝ ትላ። አሁንም እዛ ጋር ትሄድና 3 ወር ትቆያለች እሱም እንደዛው። ይሄ ሁለቱም የተወገዘ ነው። ነቢያችን አለይሂ ሰላሁ ሰላም የተጠላና የተረገመ ነው ማለት ነው። አማራጭ ሲጠፋላቸው ነው እስላም ሐል አድርጎ ወይም እንደ መፍትሄ አድርጎ ያስቀመጠው እንጂ በጣም የተጠላን። ለምንድን ነው ሰበቡ? የተገነባን ቤት ያፈርሳል። የተወለዱ ልጆች የቲም ሳይሆኑ የቲም መስለው ያድጋሉ። ወከዛሊክ በሁለቱም በኩል የነበሩ ቤተሰቦች የቱንም ያህል በሰላም ቢለያዩም እንኳ እንደ ጣላት ይተያያሉ። ብዙ አስባቦች አሉ። ከዛ በኋላ ፍቹ የሚያስከትላቸው እንትኖች ችግሮች በጣም በርካታ ናቸው። አህካሙን سنመለከት ወደ አህካሙ አልተገባም አይደለ? አህካሙን سنመለከት ዑለማዎች በአንድ ጀልሳ ጠለቅቱኪ 30 ግልጽ ነው ጠለቅቱኪ 30 በሶስቱ ፈታውሽ ቢል እንደ ሶስቱ ነው የሚቆጠረው ወይስ እንደ አንድ ነው የሚቆጠረው? የጅምሁሮቹና የአብዛኛዎቹ አቋም ግን ምንድነው? በአንድ ጀልሳ ጠለቅቱ ኪ 30 ቢልሙንካ ወቅቱ አንድ ከሆነ መጅሊሱ አንድ ከሆነ እንደ አንድ ነው የሚቆጠረው የሚለው የአብላጫዎቹ አቋም ነው። በአንድ ወቅት በአንድ ሰዓት በአንድ ቀን ጠለቅቱ ኪ ፈታውሽ በሶስት ፈታውሽ ቢልም እንደ ስንት ነው የምንቆጥረው አሉ? እንደ አንድ ነው የምንቆጥረው አሉ።
ለምን ይሄንን ነቢያችን አለይሂ ሰላቱ ወሰለም በጣም አውግዟል የዑመር ኢብኑ አልኸጣብ ልጅ አብዱላህ ኢብኑ ዑመር ምስቱን ፈታ ለነቢዩ አለይሂ ሰላቱ ወሰለም ተነገራቸው ምን አለ አንድና ሁለት ያደርገውም ነበር እንዴ እንደገና ደግሞ በሃይድ ላይ መፍታት ንፋስ ላይ የወሊድ ደም ላይ ሆኖ መፍታት ይሄ ሐራም ነው በእስላም የተከለከለ ነው እስልምና በጣም ይሄ ፍች የሚባለው ነገር ስላወገዘው እርከኖችን አስቀመጠ ምን ብሎ አጣላቁ መረታን ፍቺ ሁለት ጊዜ ነው ከዛ በኋላስ ፈይምሳኩም ቢማዕሩፍን አው ተስሪሁን ቢህሳን አንድ ይፈታል በጦፍሮ ማለት ነው ኢዳዋስ ያልቅ ሁለት ያደርጋል ከሶስተኛ በኋላ አማራጭ የለውም ወላ ተህሉ ለሁ حتى تنكح زوجا غيره اعتبك علتم تصصتكو تقاتلكو بتام تندم يالو لملسات فلكو بيل برو زغنو على الله سبحانه وتعالى براسوا غزي ليلى اغبتا اسوم براسو غزي كفتات بوحالا قال هو نبستقر ايتشاللتم يلا ان احكامو بتام بوزو نو وندموتي يجلصال ان شاء الله هذا والله تعالى اعلم خير جزاك الله خيرا ان شاء الله كتاي كافتا قيتا بوالا ان شاء الله ود كتاي وندموچ نملسالن ان شاء الله ሁላችሁንም ሳትርቁ እንድትከታተሉ አደራያለን كافتا قيتا بوالا نملسالن ان شاء الله نحن قوم اعزنا الله اعزنا الله وجهنا يا لكن الله بسم الله الرحمن الرحيم كافتا قيتا بوحالا ياو تملسنال ياو ارستاچن احكامون ياو تررتنال بتچماري گن واننو منسيوچو مندناچو بميل وندوچ بسيتوچ سيتوچن بووندوچ انديوم بولتو دمو تقلل يونو حسابوچن بمقتل نساتونو ان شاء الله ترتيبون لمطبق ياسين ستاحل ان شاء الله بسم الله بسم الله الحمد لله والصلاه والسلام على رسول الله محمد صلى الله عليه وسلم ያው ስለጋብቻ አውርተናል አላህ ትዳሮቻችን የኛንም ያድማጮችንም አላህ ይባርክም ኢንሻአላህ ስለ ትዳር መላእክት ስለ ጠላቅ ያወራን ነው አላህ ፍቺን ከቤቶቻችን ያረቀው ኢንሻአላህ ፍች እስልምና አይደለም ትዳር መለጠል መበታተን እምነትን እንኳን በግድ ማዝን አላስገደደም ላይክ ራፊዲን ነው መርሁ ነገሩ ማይቻል ሲሆን ቀድም እንደተባለው ሊስኩና ኢለይሃ የተባለው ሊዩዓዘበ ፊሃ ሲሆንበት ቅጣት ሲሆንበት እስር ሲሆንበት እንዳማራጭ የሚጠቀመው ግን እስልምና በብዙ ማይደግፈው የመላያ መንገድ ነው ጣላከ ምንለው መንሲዎቹ ምንድናቸው ብለን ካነሳና በርካታ ነገሮች መጥቀስ ይችላል አንደኛ ዑለማዎችም ይጠቅሱት ጠላቅ ወይም ጋብቻ ይሄን ጋብቻ መበተን ከበስተጀርባው ብዙ ሸሮች አሉት ልክ ፍች ሲፈጸም መተማማቱ አለ ልጆች ያለ ወላጅን ክብካቤ ማደግ አለ ሁለት ተመስርቶ የነበሩ ግቢዎች በመጥፎ መታየት አለ አንድ ሺህ አንድ ሸር ነው የሚወጣ ልክ ትዳር ሲበተን ይሄን ሁሉ ሸር ለማግኘት ሲል ሸይጣን በዋናነት የሚሰራው تلكو نو يبالال حديث من النبي صلى الله عليه وسلم كلم شيطان الى الونز لاي زفان يزقمتنا يرسل سراياه سراويتوچن ود ادم لجوچ اسماراچوال اسكي تلالق اونجل اسرتاچونو بلون ميلكاچو كلهم ميچلوتن اسرتو يملسالو اندون اسقمو اندون استتتو ليلاون اسرقو سوستنيون اسواشتو بزو اونجل اسرتو لريپورت ودسو يملسالو كلهم يتايقال شيطان من اسرى ما تركته منم مالتوكوت موسشوش زين اسراوت يلال ما فعلت شيئا ميلا صحيح حديثنا منم مال سرى ሁለተኛ ይመጣል من سرى اندي በጣም እኮ ነው ሙስና اندي በላ ያረኩት አንተም ሰራል ሰራ ሁሉም እንትን ያቀርባል ሪፖርት ሁሉንም ይተዋቸውና መጨረሻ አንዱ ይመጣል ምን አረክ ሲለው ما تركتهما حتى فرقت بينهما
ቆስቁሽ እስካላየዋቸው ድረስ አልተውቋቸው ከዛም ይጠራውና ስራ ይሰራው አንተ ነህ ብሎ ታጅ ዘውድ ያለብሰዋል ይላሉ ረሱላህ ሰለላሁ ዐለይሂ ወሰለም ሐዲስ ነው ሐዲስ የሸይጣን ትልቅ የቤት ስራ ፍትጊያው ለዛ لا احتنك ان ذريته الا قليلا ፍትናው እዚ ቤት ላይ ትንሽ ነገር ለዛ ነው ፍግግ ፍግግ ነው የሚል ተራ የልጆች አጀንዳ የመናመን አጀንዳ ቶሎ ሰዓት ሲሞላ ቤቱ ይታያልና አንደኛ ትልቁ ሙስሊሙ መገንዘብ ያለበት ሸይጣን ትልቅ ድል የሚመታበት ቦታ ቢኖር ይሄን በፍቅር የተመሰረተውን واخذنا منكم ميثاقا غليظا يتبالون تلكون قال كيدان يتسبربت كان نوعنا تدار تلك تنقاق يفلقال بيانس شيطان ما سدست يلبنا ሁለተኛው ለትዳር መበተን መንስ የሚሆነው በሳይኮሎጂ ትምህርት ላይ ኢሞሽናል ባንክ አካውንት ይባላል የገንዘብ ባንክ አካውንት አለና ምናስቀምጠው ዲፖዚት ምናስገባው ምናስወጣው የስሜት ደግሞ ባንክ አካውንት አለ አንድ ሰው ልክ ሲጋባ በሙሉ ፍቅር ነው ሙሉ ስሜት ጥሩ ስሜት አለው ለሚስቱ እሷም ለሷ አላት ፉል ፍቅር ነው ያላቸው በሂደት ባልየው ከሚያጎለው ነገሮች አንፃር እሷ አካውንቷ እየወረደ እሷም እሱ ጋር በመትሰራው ነገር አካውንቱ እየወረደ ፋይናሊ ዜሮ ሲደርስ ጠላቅ ይፈጠራል እና ትልቁ ፓርት እነዚህ የሚያጎሉ ነገሮችን ጠብቆ መቆየት ኢብራሂም ድዌሽ አንድ ቦታ ለምን ይላል 10 አመት በፊት ነው የሰማሁት ነው ይገሩ አንዲት ሴት ባሏ ገባት በፍቅር ተጋቡ እና ታሪኳን ስትናገር ምን ትላለች የመጀመሪያ ሳምንት ላይ የጫጉላቸው ሳምንት መሆኑ ነው ሃኒሙን ላይ ነበሩና የሆነ ሆቴል ይዞኛል እንዝናና ትልቅ መናፈሻ ቦታ ይዞይ ደረጃውን ስኖር ደረጃው ሲመታኝ እኔ ፍቅር ብለው አቀፈኛለች እዛው ሆቴል ላይ ባመቱ ተመለሰ ልክ በር ልንገባ ስንል አሁንም መታኝ ደረጃው ልክ ሲመታይ ዞራልና እውር ያየሻተጂ ዊዚን አይር እንትኑ ጎሏል አካውንቱ ገብቷል ያኑ ደሳ ወደ ስድብ በሚለውጥበት ሌብል ወርዷል ማለት ነው ወያት ተታዘዘው ሲያገባት ወይም ገማግባት ወፊት አለባበሱ አለ ማች እየተደረገ ነው የሚለበሱ አትራክቲቭ ነጭ ደርስ ምናምን ያለሽ ተመላለሳለሽ ሲያገባት ብዙ ነገር ያጣው አካውንቱ እየወረደ ሄደ ጭክጭክ ንትርክ መጨረሻ ላይ መፋታት ነው የሚሆነው ነን አካውንቱን የመሙላት ጥበብ ነው ትዳርን ከጠላቅ የሚያረከው አንዳንድ ሴቶች ይላሉ ሲናገሩ ለምን ፈታሽ ሲባል መልሷ ምንድነው አይ ማዘር ቤት አትሄጃለኝ ሰድ ፈታውሻለኝ ይሄ ስተት ነው ይላሉ ዑለማዎች ይሄ አይደለም እቺ የመጨረሻው ስንጥሩና ስንጥሯ ያያው ነው ግብ ሰበረችው ይባላልኩ አህያን ትጭነው ትጭነውና የመጨረሻው ሌብል ከደረሰ በኋላ ስቲክሊም ጣርበት ቀጭ ነው ይላል ሌቪሉ አልፏል ማለት እቺ ቃል የመለያያቸው መነሻ ተምሰል እንጂ ተቋስለዋል ማለት እንዘና ተቋስለው ልክ ያወጣት ምንድነው አላህ ለነብዩ ሰለላሁ ዐለይሂ ወሰለም ያጋባቸው ሚስቶች እንቢ ብትሉ ብሎ አላህ ምንድነው ያላቸው ጌታው ይድረዋል አ አሳ ምንና ሴቶችን ዝርዝር ተቀሷል አ مسلمات مؤمنات قانتات تائبات طيبات وابكار ይሄን ሰማና እንዴ ይሄን ለነብዩ ነው እንዴ አላህ የሰጠው አላህ ለኛም አላህ የሰጠኝ የኔ ሚስትማ ጨቅጭቃት ንዝንዛት በጥብጣት ወአትካር አይደል ብቻ ወአትካር አትክር ነጭ ያኔ አው አትካር ያኔ አትክርና አተካራ ችግር ፕሮብለም ሊነ ምን ለመሰለ ብዙ ጊዜ እነሱን አይብ ያወጣ ነው እንጂ እኛ ምናልባት ባሉች እንዲነና ይሄ አተካራውን ትርኩ ኢሞሽናል ባንክ አካውንቱ ዜሮ ያረጋው ያኔ ምን ይፈጠራል እሚጠላው እስልምና የተጠላ ያለው የተፈቀደ ነገር ተፈጻሚ ይሆናል እኔ ምን ለማለት ነው የፈለኩት ሐቂቃ ከወንዶችም ይሁን ከሴቶች ይሄን ባንክ አካውንት ሁሉ ለመጠበቅ ሁለተኛ ነው መርሳት የማይገባን ነገር ፍቺ ለምን ዱንያ መቼ ምቾት ምድር ነች አይደለችም አላህ እኮ የፈተና ምድር እንደሆነች ነግሮና في كبد ነው ያለው እኮ ይሰው ፊኮ ነው ራሱ ይቃሉ የተጠቀመው ከችግር ማቀፍ ውስጥ ነው ያለው ለዛ ነው በአደል ዑስሪ ዑስራኮ ያለ ችግርና እፎይታ ስለሚፈራረቁ ነው በሰው ልጅ ህይወት ውስጥ ዱንያ ለምን ፍቺ ራሷ ማከሏ እንዲነቻ
مش سلام اندتون تقانيج الله اكو شجرن يفطرو يتدار شجر سو اندي نورم يتدرج يجنت بيور لايف اندي نافكنو اي نافكم اكو جنت دنيا مچوت كونت لجا اندي منال مساله مكينا ييدنا بابا علي 7 عامتون عبد الرحمن يكرم علي منالكو مكينا كاله تغجعله يوم مكينا اسو مغجفو يكرما وي سو وي مكين ليلا نغير يغجعل مكينا كلله دغمو تغجعله علي يوم بغرستر ليلا مكينا يطلفالا دنيا نورهم ما نورهم وي تغجعل وي تغجعل ሁለቱ مدانات دنيا يشجر معقفونا ياله صبر نو مفتيه علي يوم يغبا اذا نو 90 مره قران است 90 غزي يتتقس قال بينو بتلاي اغلالص صبر ذا سولوشن الصبر طلاق عدلم مفتيه ليلام سيت ياو كنا بروبلم وان كنا هايدو انا متمتا لا الله الله كطلاق يا ركان استغفر الله انا حكي مكنياتوچ بعاتي كاغطمنيم كنبركو بيت كشنغلنا من دزيم دمو قالو كزبوم دمو انتن انصار ستاي ያየውት የሰሞት አንድ መረጃ አለ በዚህ አመት ብቻ 2000 አሁን ያለንበት 2009 6000 ሰዎች ጥንዶች ተጋብተው ከ3000 በላይ ተፋተዋል የሚል መረጃ ተክለኛ የሆነ መረጃ ነውና ከነዛው ውስጥ ዋና ምክንያቶች ብለው ሲጠቅሱ እኔም የደረስኩባቸው በሽምግልናና በሌላም ሰዎች የሰሞት አንደኛ ፍሪቶ ካለመኖር ይላሉ ማለት ለኔ ጊዜ አይሰጠኝም ቁጭ ብሎ አያወያየኝም የሚል ነገር አለ እና ይንቀኛል ንቀት አለ ይሄ ደግሞ ንቀት ደግሞ ቀድም በተደጋጋሚ ወንድሞቼ እንዳነሱት የሰውየው የጥሩነቱ መገለጫ ከሚስቱ ጋር ለሚስቱ ጊዜ ሰጥቶ ማውራት ሲችል ብቻ ነው ስለዚህ ይሄ አንድ ምክንያት ነው ተብሏል ሌላኛው ይሄ አለመቻቻል መሸከም አዛ ነብዩ አለይሂ ሰላም እኮ ትዳራቸው የሰመረ ነው ብለን ብናወራም በመሐል ላይ የሴቶች ተፈጥሯዊ የሆነ ነገር አለባቸው አንድ ወር ሙሉ እኮ ከቤት ወጥተዋል እኮ ያላህ ምክንያት ለዛ ነው አላህ Subhanahu Ta'ala Quran እስከሚያወርድ ድረስ ማለት ነው انت توبا الى الله فقد سغت قلوبكم وانت ظهر عليه እሱ ላይ ብትረባረቡበት ነው እኮ ያለው አላህ ከዛ በኋላ አሁን የተቀመጡ መስፈርቶችን وانت ظهر عليه فان الله مولاه አሁን መውላ አላህ ነው ወዳጁ ወይም ደግሞ ተገኑ አላህ ነው መሆኑን አላህ ራሱ ተናገረ ከዛ በኋላ فإن الله مولاه ይሄ ወጅብሪል ወሳሊሁ المؤمنين ከዚህ ይሄ والملائكه بعد ذلك ظهير ይሄ ሁላ ነገር የተቀመጠው ነገር የነብዩ ሚስቶች ፍጹም አይደሉም እዛ ቤት እንኳን ይሄ ነገር አለ ስለዚህ መከባበር የሚባለው ይሄ መቻቻል የሚባለው ነገር ቅድም ያሲን እንዳለው ትንሽዋ ነገር ትዳር ላይ ይጎላል ሌላኛው ደግሞ እንትን ያለው ወንዶች የሚያነሱት እንትን ሴቶች ይጣራጠሩኛል እና አንዳንድ ወንዶች ስልካቸውን ስዊች አድርገው ይገባሉ ቤት ሲገቡ አንዳንዶች ደግሞ ትራሳቸው ስራ ያደርጉትና ይተኙበታል ትንሽ እንቅስቃሴ ካደረገች ይባንናል እና አንተን አይሉም ምንድነው ምንም ችግር የለም በማከራቸው ግን የሆነ ያለ መተማመን ችግር አለ ይሄ ነገር በምንድነው እንትምለው ይሄ አለመቸካከም አለ እንትን አለመተማመን የሚባለው ነገር በአንድ ወቅት ላይ አንድ የክፍለ ሀገር ጅቡቲ ምሰራ አንድ ሰው ነበርና ጅቡቲ እየሰራ ተጠረጥሯለች እሷ ያው ብዙ ጊዜ ዛ ነው የሚያሳልፈው እንዴት ሻዋውን ይችላል ብላ ተናገራለች እና ስልኩ ቤት ሲመጣ ስልኩን ያው ኢንቦክስ ውስጥ ያለው እንትን ሜሴጆች ምናምን ቼክ ታደርጋለች ሁሌ እና መጥቶ ደክሞት መጥቶ ልክ ልብሱን አውላልቆ ምናምን ሻወር ሊገባ ሞባይሉን ቻርጅ ላይ ሰክቶት ገባ ልክ ሻወር እንደገባ ሞባይሉ ከሻወር ቤት ሳይወጣ ሞባይሉ የሆነ ላይት ያሳያል እቺ ሴት መጀመሪያ ሙስጣ የሆነ ሙተሽክክ ስለሆነች ላይት ሲያሳይ እየሮጠች ዘላ ወጣች ኮቴዋን ሳታሰማ ዘላ ቻርጅ ያለበት ቦታ ላይ ሄደችና ስታየው ምን ብላ ነበበችው ቢዩቲፉል ብላ ነበበችው ለካ ባትሪ ፉል ነው የሚለው እንትኑ ከዛ ቂያማ ቆሜ ማናት እንደዚህ አይነት ሴት እንትን ያልካት ብሎ ብላ ገና ከሻወር ቤት ልብሱን ሳይወጣ እንትን ሳይለብስ ሰባውን ያስወጣችው ቂያማ አቆመችበት ከዛ በኋላ ትልቅ ሽምግልና ምናምን ተቀመጠ እንዴት ተደርጎ ይሄ ነገር እንደ ኢሹ ይነሳ ምን ብላ ታንሳ ይሄን ነገር ችግሯን ማውቀዋለች ግን ያ ውስጧ ያለው ነገር እንትን ስላለቀቃት በዛ መልኩ ነው እንትን ያለው ሌላ እንደዚህ ተመሳሳይ ከጅቡቲ ሌላ ሰው እንደዚህ እንትን ብሎ ይሄ ከባድ ኢሹ ስለሆነ ነው ሁላችንም ቤት ይኖራል ብዬም እንትን አላለው ከጊራቸው የተነሳ ሊሆን ይችላል እነዚህ ሴቶች አላቅም ምን እንደሆነ የመጣራጣር እንትን በጣም አለባቸው
እና የመጣ ከባድ መኪና ይዞ ያሽከረከረ አንድ ምጧ የመጣ ሴት መንገድ ላይ ያገኛትና እሷን ሊፍት ሰጣታል። ያው ከሌላ ሰው ጋር ከቤተሰቦቿ ጋር ነበርች። ሊፍት ሰጥቶ ሆስፒታል አስገብቶ ካርድ አውጥቶ መንብሎ ምናምን ነገር ስልክ አልያዙም እነሱ ስልክ እሱ ሰጥቶ ይሄዳል። ከዛ በቃ አላህ ይርዳችሁ ብሎ ሁሉ ነገር ካመቻቸ አልጋ ካስያዘ በኋላ ወደ ቤቱ ተመለሰ። ቤቱ ልክ እንደገባ ቴክስት መጣ እና እንኳን ደስ አለ በሰላም ተገላግላለች። ወዲያውኑ ይሄን ስልክ ታነሳውና ባለቤቱ ታነባለች እንኳን ደስ አለ። ከዛ ወዲያውኑ ተቀየረች እንጂ ሴት ማንን ያስረገዝከው ከማን ይወለከው ምናምን እኔም በማላቀው መንገድ ብላ ቂያማን ያቆመች የነበረው እና እንደዚህ አይነት እንትኖች በመሃል ላይ ይኖራሉ። ነብዩ አለይሂ ሰላም ሴቶች ከጎድና አጥንት የተፈጠሩት ብለዋል። እነመ النساءው ሸቃቁ الرجال አሁን አካል እንደመሆናቸው መጠን ነገር ግን ምን ዲልዕን የተባለው አለ ከጎድና አጥንት የጎድና አጥንት ጠንቀ እንደዚህ ቀጥ ያለ የጎድና አጥንት የተሰጠው ሰው የለም። ይሄ ከርብ መሆኑ የጎድና አጥንት ለኛ ውበታችን ነው። ስለዚህ ለሷም ደግሞ በዚህ መልኩ መፈጠሯ ይሄ ነው ውበቷ ለሷ። በዚህ መልኩ አለስልሰ አጫውተ የሚያዛለበ ባንድ ጊዜ ላቆመው ካልክ ሰብረዋለህ መስበሩ ደግሞ ፍቺ ነው ብለዋል ነብዩ አለይሂ ሰላም። ስለዚህ ይሄ መቻቻል አንድ እንትን ቀልድ ቢጤ ምን ይላል አንድ ወዳጄ ታሞ ከቢ ይባላልና ታሞ ምናምን ነገር ጣረሙት ላይ ደርሶ ሚስቱ ልታባሽረው በጣም አዛም ታደርገው ሴት ነበረች እና ልታባሽረው አይዞ ምናምን ነገር ያለች አጠይቀው ቁጭ ብላ ታሻሸዋለች ተነካከዋለች እና ጣራትና አስቷላት አስቴር ነው ስሟ አስቷለች። ወይዬ ምን አማረ ምን ፈልካለች እንግዲህ እኔ ስሞት አደራሽን አቤን አግቢው አበበ ነው አቤል እንድታገቢው አደራልሻለሁ አላት። ለምን አቤና ከቢ ደግሞ በጣም ጣላታ ማርቶች ናቸው አይዋደዱም በጣም የደመኞች ናቸው እና ባይሆን እንደው ባገባባ ገባ እንኳን እንዴት አቤን ትመርጥልኛለህ ስትል አይ እኔን አቃጥለሽ እንደዚህ እንደገደልሽኝ ጣላቴን ማቃጥለሽ እንድገዩ ፈልጋለሁ አላት። እሱ ጣላቴ ስለሆነ እንደኔዋ እንደው አንገብግበሽ ግደይልኝ ብሎ ይሄ እንደምክንያት ያነሳበት ሁኔታ አለ። ሌላው ወንዶች የሚያነሱት ይሄ በየቤቱ ያለ እንትን በሶሻል ሚዲያዎች መጠመድ ተመጣለች። አንድ እናት ወላሂ አምስት ልጆቿን ሞባይል ሰብስባ አቃጥለዋለች። በጣም ኦቨርተና አዳ ማለት ነው። ዛሬ ይመጣል እሷም ጀርባ ሰጥታ ፌስቡክ ነው የምታየው እሱም ጀርባ ሰጥቶ ፌስቡክ ያያል። መጨረሻ ላይ ሁለቱ ምን እንደሆኑ ምናምን የሚታወቅ ነገር የለም አይሞጣጠሉም ከፌስቡክ ጋር ነው የተጋቡት። በጣም ከባድ አደጋ ነው ለልጆች ኢንሻአላህ ባላ ኢንሻአላህ። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ኢንሻአላህ ከአፍታ ቆይታ በኋላ ወደ መጨረሻ የሆነ የዚህ ክፍል ኢንሻአላህ እንመለሳለን። ባላችሁበት ኢንሻአላህ እንድትጠብቁን። نحن قوم اعزنا الله وجهنا يا لكن الله እሺ ከቢስሚላህ ካፍታ ቆይታ በኋላ ተመልሰናል። ባላችሁበት ሁኔታ ኢንሻአላህ ልዩ የሆነ ፕሮግራም ኢንሻአላህ እንድትከታተሉ የጋበዝን። የጠላቅ መንስኤዎች ምንድናቸው በሚሉ ወንዶች በሴቶች ሴቶች ደግሞ በወንዶች በሚል ነው ያዝነው። ኢንሻአላህ ቀሪ ወንድሞች ነስሩ ከድር ኢንሻአላህ ፈለ ተፈደል መሽኩራ ያንዳንድ ያልተገለጹ ነገሮችን በዛው የገለጽን የእድሜ አለመጣጣም በቤተሰብ አማካኝነት እንዲጋቡ ተደራርጎ ቀደም ልክ እንደሚላክ ዲኤችኤ ላኩልኝ የተባለ የሚላከውን ነገር የኔ ነገር በደንብ ሳይተዋወቁ ማግባት የሚሉት ከዲን የራቀች ማግባት የሚሉት መንስኤዎቹ ብዙዎቹ በኋላ ላይ ስለሆነ የምናውቀው በደንብ እንድትጠቁሳቸው ቀሪ ወንድሞች ማለት ነው። እሺ ቢስሚላህ። በርካታ ለፍች የሚዳርጉ ምክንያቶች ተነስተዋል። በዋናነት ልጠቅሳቸው ካሰብኳቸው ውስጥ የመጀመሪያው ሰዎች ወደ ትዳር ውስጥ ከመግባታቸው በፊት ወንዶችም ሆኑ ሴቶች ለትዳር ያላቸው ግምትና አይምሯቸው ላይ ያለው ስዕል በተጨባጭ ሳያገኙት ይቀራሉ። ይገባሉ፣ ያዩታል፣ አሃ ትዳር ለካ ይሄ ነው ይላል። ሴቶችን የሚስልበት ብዙ ፍላጎቶች አሉት በትዳር ህይወት ውስጥ ሊያሳካቸው የሚፈልጋቸው በተጨባጭ ገብቶ ግን አያገኛቸው እስትዳም ውስጥ ይገባል። ምንድነው ያለው ሁኔታ በጣም ያስደነግጠዋል። አታ ከሴቷ ባህሪ ጋር ሊሆን ይችላል። ሴቷም ወንዱን በሳለችበት ስዕል ሆኖ አታገኘው። ስለዚህ ትዳር ይሻክራል፣ ይፈርሳል። ሌላው ያው ሰዎችን ሚስትንም ሆነ ባልን ምሉ አድርጎ መሳል ከወዲሁ
የሰውነት ባህሪውን እስከ ማሳጣት ድረስ ረሱላህ ሰለላሁ ዐለይሂ ወሰለም ትልቅ ያስቀመጡልን መርህ አለ። በትዳር ህይወታችን ውስጥም ሊሆን ይችላል በየትኛው መስክ ላይ ኩሉ በኒ አደም ኸጣ ማንኛውም የሰው ልጅ ተሳሳች ነው የሚለው ትልቅ መርህ ነው። ይሄ ይዘረጋል ትዳር ውስጥ ሲገባ ያው ከተጨባጩ ርቆ ነው የሚያገኙት የሳሉት ስዕል። ሌላኛው ቀደም ኡስታዝ ኑሩ እንዳነሳው በብዙ መስኩ በጣም ሰፊ የሆነ ጋፕ መኖር በሚስትና በባል መካከል ጋፕ ስል ምናልባት አንዳንዴ የኢኮኖሚ ለከፍተኛ ሁኔታ መራራቅ ሊሆን ይችላል። አንዳንዴ የፍላጎትና የዝንባሌ መራራቅ ለምሳሌ አንተ የሚያስጨንቅህ ንግድ ነው ህይወትህ ንግድ ነው ያገባህት ሚስት ያ አይደለም የሚያስጨንቃት ሌላ ፕራዮሪቲ ወይ ደግሞ ቅድሚያ መስጠው ትልቅ አጀንዳ አላት። ስለዚህ ያ ነገር መሻከርን ይፈጥራል። አንተ ሌላ ጭንቀት አለ ህመም አለ የሚያስጨንቅህ ነገር በተጨባጭ ትገባ ግን ከባለቤትህ ጋር ወይ ደግሞ ባለቤትህ ከባሏ ጋር ማታገኘው ነገር ሆኖ ነው የምታገኘው። ይሄ መራራቅ የሚባለው ነገር ለትዳር መፍረስ ትልቅ ምክንያት ይሆናል የሚል እምነት አለኝ። ሌላኛው ውጫዊ ምክንያቶች አሉ ኤክስተርናል ፋክተሮች የምንላቸው ምናልባት ጓደኛ ሊሆን ይችላል ምናልባት የቤትን ትቶ የራስን ተጨባጭ በመዘንጋት እንደሌሎች ለምን አልሆንም በሚል በተለይ ሄ ሴቶች ጋር የሚስተዋል ይመስለኛል። ሴት ጓደኞቿ ጋር ምታየው ያኗኗር ዘይቤ በጣም የራቀ ነው ቤቷ ውስጥ የሌለ ነገር ነው እኔስ የሚል ጥያቄ ይነሳል ራስን አለመምሰል ይሄ ውጫ የሆነ ተጽኖ ነው። አንዳንዴ ቤተሰብም ሊሆን ይችላል ቤተሰብ እጁን ጣልቃ በሚያስገባበት ሁኔታ የትዳር ሊፈርስ ይችላል። ቀደም ኡስታዝ አላህ ያነሳው ትልቅ ፋክተር ነው እሱ ምንድነው ይሄ በተለይ ማህበራዊ መገናኛ ዘዴዎች ሶሻል ሚዲያ ምንላቸው ለትዳር ቀውስ ትልቁን ሚና እየተጫወቱ ነው ያለ በአሁን ሰዓት ማለት ነው። ዋትስአፕ በለው ፌስቡክ በለው የብዙዎችን ትዳር ያፈረሰ ያለ መግባባት ያለ መጣጣም የመጠራጠር ስሜት እየፈጠረ ነው ያለው። አዲስ አበባ ዩኒቨርሲቲ ላይ መስለኛል አዲስ አበባ ዩኒቨርሲቲ ላይ አንድ ሳይኮሎጂ ዲፓርትመንት ላይ ሳይኮሎጂ ዲፓርትመንት ላይ ይማር የነበረ አንድ ወዳጅ ሲነግረኝ ነው 50 ሰዎች ላይ የተደረገ ጥናት ነው ይሄ ኦልሞስት ከአመት በፊት የተደረገ ጥናት ይመስለኛል ቢሆንም ያለንበትን ተጨባጭ የሚያሳይ ነው። በተለይ ሶሻል ሚዲያው ምን ያህል በትዳር ህይወታችን ላይ ጣልቃ እየገባ ትዳራችንን ያደፈረሰ እንደሆነ ቁልጭ አድርጎ የሚያሳይ ጥናት ነው። 50 ሰዎች ላይ ነው ጥናት የተደረገው 50ዎቹ ጥናት የተደረጋባቸው ሰዎች ፌስቡክ ተጠቃሚ ናቸው የሚታወቁ ናቸው 50ዎቹም ያገቡ ናቸው። እንዴ ነው እነዚህ ጥናቱን የሚያደርጉ ተማሪዎች ምንድነው ያደረጉት ፌስቡክ ላይ አካውንት ክሬት አደረጉ የአካውንቱን ስም የሴት ስም አደረጉ አንዷን ተማሪ አስፈቅደዋት ስልኳን ሬዲ እንድታደርግና ፍቃደኛ ሆና ምደወል ስልክ ካለ እንድታስተናግድ አሳመኗት። በዚሁ መልኩ 50 ሰዎች አድ ተደረጉ 50ዎቹም ያገቡ ናቸው 50ዎቹም ቻት አድርገዋል 50ዎቹም ስልክ ጠይቀዋል ደውለዋል። አብዛኞቹ ሙስሊሞች ናቸው ጥናት የተደረገባቸው በነገራችን ላይ ኦልሞስት 50ዎቹም ማለት ይቻላል በተቀጠሩበት ቦታ ላይ መጥተዋል ተገኝተዋል። አስቡ እንግዲህ ይሄ በጣም ከፍተኛ የሆነ ቀውስ ነው። ከዚህ ባሻገር ይሄ ሶሻል ሚዲያ የሚባለው በጣም አደገኛ ነገር ነው ከምናስበው በላይ። ቀደም ኡስታዝ አላህ ያነሳው ራሱን ይቻለ መስክን የስነ ልቦና ባለሙያዎች እንደሚሉት ማህበራዊ መገለል የሚባል ነገር አለ። በፊት ራት ይቀርባል ልጆች ሚስት ባል አንድ ማዕድ ላይ ቁጭ ብለው እያወሩ ነፃ ሆነው ሐሳባቸውን ይገልጻሉ ኮሙኒኬሽናቸው ይጠናከራል። አሁን ግን ምንድነው ይሄ ሶሻል አይዞሌሽን የሚባለው ነገር የማህበራዊ መገለል የሚባለው ነገር መጣና እራት እየተበላ ቻት ነው የሚደረገው እራት እየተበላ እከሌን ጥሩት እስኪ አይ ለዛ ክፍም ያለው እስኪ የታለ ለምን አይቀር ይሁን ምንድነው እየፈጠረ ያለው ቀውስ በጣም አደገኛ የሆነ እንትን ነው ያለመተማመን የሚባለው ነገር እንዳለ ሆኖ ማለት ነው። ስለዚህ እነዚህ አበይት የሆኑ ምክንያቶች ናቸው
ان شاء الله يتقرروتن ደግሞ እድል ካገኘው መለስባቸዋል ان شاء الله ان شاء الله የተቀረውን ፕሮግራም ወደ አለ ወደ ኡስታዝ አብዱል መናን ከመስጠቱ ان شاء الله አብዛኛው ይሄ በተለየ ሚዲያ ችግሮች ለሌሎች መሰል ወንድሞቻችንም ራስ የሚዲያ ውጥረቶች በሚል የሚቀርብ ፕሮግራም ስላለ በደንብ ለብቻ ይመጣልና ለብቻን መወያይበት የሚገባ ነገር ስለሆነ ان شاء الله ወደፊት ለሌሎች ቀሪ ወንድሞቻችን ይቀርባልና ኡስታዝ አብዱል መናን ያው ወደ እንትኑ ገብተናል መስገን አንተ ብናደርግ ብዬ ነው خيرን بسم الله الرحمن الرحيم ምንድነው በችግር ባለባቸው ሁለት ባለተዳሮች መሐከል አንዳንድ ጊዜ ያው እንዳጋጣሚ ሆኖ ይመክርልናል ከሚል አንጻር እንብሎ አንዳንድ ሽምግልና እንት ላይ ተሳትፈያለሁ ይሄ ማለት እዚህ ቦታ ላይ ምናወራው ሁላችንም ፍጹም ተሳክቶልናል ማለት አይደለም ግን ሚኒመም ምንድነው የተገነዘብነው ነገር አንድ ሰው ሌላውን ሰው ሲመክር መጀመሪያ ራሱ ነው የሚመከረው ለዚህ ያው ሁላችንም ለሚስቶቻችን ጥሩ መሆን አለብን በመጀመሪያ ደረጃ ይሄው ሲያችን ነው በተግባር ሲሆን ያው ይጎላል እንትኑ ምክሩ እኔ ማነሳው ነገር ምንድነው ብዙ ጊዜ የፍች የጭቅጭቅ መንስኤ ሆኖ እኔ ያገኘሁት ምንድነው ሸሪዓው ያስቀመጠው መስፈርት አለ ያ ሲሰበር ነው ሴት ልጅ ለምን እንደው ምትገባው ሲል ለየስኩነ ኢለይሃ ከተባለ ያይኑ ማረፊያ ልትሆን የስሜቱ ማረፊያ ልትሆን ነው ካለ ወኹሊቀ ልኢንሳኑ ضዒፈን የሰው ልጅ ደካማ ሆኖ ተፈጠረ ይላል አንድ ወንድ የወንድ ጥያቄ የሚያስነሳው ስሜት አድሮበት ሚስቱ ለዚያ መልስ ካልሰጠችው ምግቡ የፈለገ ጣፋጭ ቢሆን ለመብላት ይደብረዋል ስጠኝ ስትለው ያስጠላዋል ጥያቄዋ ሁሉ ነገር ቁጣ ነው የሚለው ለዚህ ሸሪዓው ያስቀመጠው ምንድነው የሱ ያይን ማረፊያ ነሽ ቆንጆ ሆነሽ እሱ ፊት ቆሚ ነው ጸጉር መበጠር አለበት ሲዋክ መደረግ አለበት ጥሩ ልብስ መለበስ አለበት ጽዱ መሆን አለበት ራሷን አዘጋጅታ ሚስት መሆን አለባት አንድ ይሄ ነው ሁለተኛ ደረጃ اذا امرها اطاعته ነው አይደል መታዘዝ አለባት ስለዚህ እሺ የሚል ባትሰራው እንኳን እሺ የሚል ቃል ሊወጣት ይገባል ነው የወንዱን እንመጣበታል ስለዚህ አው አንዳንድ ጊዜ ምን ይባላል ባጭሩ ልግለጸውና ልክክ ማለት አለባት ማለት ነው ከሱ ጋር ከስጋ ደሙ ጋር ልክክ ማለት አለባት አንድ ቂሳ በዚህ አጋጣሚ ማንሳት ፈልጋለሁ አንድ ሰው ገበሬ ነው ሚስት ያገባል አልሆነችውም ፈታ ከዛ በኋላ አገባ ሲወጣ አብልታው ተሸኘዋለች ሲመለስ ሞፈር ቀንበሩን ተቀብላ በቃ ሁሉን ነገር ምግቡን ምን ግጥም አለች ልክክ ብድግ አደረገና ዱላ ይመታት ጀመረ ጎረቤት ሁሉ የሚያውቀው እንደገጠመችው ነው ከዛ በኋላ ምን አጠፋች እቺን የመሰለች ሴት ሲሩት ይሄን አልስቃጠል የት ነበረች እሷ ቂሙ ምንድነው ነዳማ ስለተቃጠለው እንደዚህ የሚሉ ሚስቶችን እንፈልጋለን እኔ ለሴቶች መምከር ፈልጋለሁ እኛ ወንዶች ምን እንፈልጋለን ከሚስቶቻችን አቤት ወዴት እንድትለን አይደል እንድትታዘዘን ስቆም መቆም አለባት ስቀመጥ መቀመጥ አለባት ላውራስ ፈልግ ለበቃ ለማውራት ዝግጁ መሆን አለባት NLP የሚባል ነገር አለና አንድ ሰው እንዲስማማ ከፈለክ ውስጡ እንዲቀበል ከፈለክ ጸጉሩን ቢያክንኳ ሳይበላ አንተም እንዲበል ይላል ከቆመ አትቀመጥ ቆም አብረ ከተራመደ እንደዚህና ባልና ሚስት መሃል ያለው ነገር አታችመንቱ በጣም ቅርብ መሆን አለበት والله እኔ በገጠመኝ አንዳንድ ጊዜ የዚህ መፍትሄ እኮ እንዲህ ነው በየስናገር والله እኔ ማስቤ ነበር ትለኛለች ባለቤቴ right በጋጣሚ ማለት ነው እኔ የሁለት እንስቶች የህይወት አጋር ነኝና አው ባረከላሁ ልጅ አታበረታቱ ነኝና
ሁለቱ والله በጣም ይገርመኛል አንድ አንድ ጊዜና ይሁን ነገር ሳነሳ እኔም እንዲያስብኝ ነበር ይሁን ነገር ይሄ በቃ በሐሳብ መገናኘት ተላኡም ተናሱብ መሆን በጣም ትዳርን እንድትናፍቀው ያደርጋል ነው ሌላኛው ወደ ወንዶቹ በመመጣበት ጊዜ ሸሪዓው በእኛ ላይ ምን የጣለብን ነገር አለ ሲባል ሴቶችን መንከባከብ አለብን ስለነሱ ህመም መታመም አለብን የሚያስፈልጋቸው ነገር በተቻለን መጠን ማድረግ አለብን ወንድ ልጅ ለቤቱ ምን መሆን አለበት ኻዲም መሆን አለበት ብለናል ስለቤቱ ማሳስበው ከሆነ እኔ መጥቼ ምንድነው ያተረፍኩት ትላለች ትዳሩ እንዲዘልቅ ፈቃደኛ አትሆንም እሷ አንድ ወንድ ልጅ ከሴት ልጅ መብለጥ አለበት በአስተሳሰብ መብለጥ አለበት በገንዘብ መብለጥ አለበት በሰብር መብለጥ አለበት በጉልበት ኢቭን በጉልበት መብለጥ አለበት እዚህ ቦታ ላይ ደካማ ወንዶች እኔ በቃ መክራቸዋለሁ ማለት ሴቶች በጉልበት የሚበልጣቸው ከሆነ ወይ ፑሽ አፕ ይስሩ ወይ ምን ይበሉ ኤኒዌይስ አይ ፈርጣማ መሆን አለበት ድምጸ ጎርናና ፈርጣማ አርቆ ሐሳቢ ወንዳ ወንድ መሆን አለበት ነው እዚህ ቦታ ላይ እኔ ወንዶችን መክራለሁና ከሱስ እንዲርቁ ሰውነታቸውን ከሚያዳክም ነገር ከጫት ከሐሺሽ ምንድነው ከሺሻ ከምናምን ነገር ማለት ነው ይሄ ነው ስለዚህ ወንድ ልጅ ተክለ ሰውነቱ ያማረ ድምጹ ጎርናና አለባበሱ የሚያምር የሆነ ጀንትልማን መሆን አለበት ነው ስለዚህ ይሄን ነገር ካላገኙ ሴቶች ወንዱን ይንቁታል ሲንቁ ሌላ ዓለም ይሰላሉ ርቀው ከሄዱ በኋላ ተመለሱ ማለት ልብ ከሸፈተ በኋላ ከባር ነው አይደል ስለዚህ እኛነን ሰበቡ ነው ተዳር ማለት ትልቅ ነገር ነው የተከበረ ነገር ነው አላህ ስለሱ መናገሩ رب العالمين من فوق سبع سماوات ይሄን መናገሩ ስለ እኛኮ ከሌላው ፍጥረት ዓለም አንፃር ምንድነነኛ ስለነኛ ስለኛ ስለተናንሹ ጥራን አላህ جل وتعالى አያቶች አውርዶ መናገሩ ምን አል ትኩረት ልንሰጠው ይገባል ነው ሌላኛው ምንድነው ብዙ ጊዜ እኛ ሳንሰጥ ከሌሎችን ጠብቃለን እኔ ሳልሆንላት እንዴት እሷ ትሆንልኝ እኔ ሳስብ እኔ ስጨነቅ እኔ ስለሷ ስታመም እኔ ስታመም ደግሞ እሷ ለኔ ሐሳቢ ትሆናለችና ብዙ ጊዜ ከመጠበቅ ከመቀበላችን በፊት መስጠት የሚባለው ነገር ልናስቀድም ይገባል ነው እኔም ካለ እኔ بسم الله አንድ ቀደም ያሲን ፈደር ትዳር ለችግር ሲፈጠር ስለምን ያስቀመጣቸው አራት ተርከኖች አሉ መምከር ምኝታ በመለየት ያንን ለወደፊት ስታጣው ምን እንደሚመስላት ፊል እንድታደርግ ካሁኑ ደውል እንዲሰማት ማድረግ አጥንቷን ሳይሆን ስሜቷን የሚሰብር አይነት ጨብ ማድረግ መጨረሻ ላይ ወደ ሽምግልናው መውረድ ነው ብዙ ጊዜ እኔ በገባውባቸው ሽምግልና ትዳሮች የሚበተኑት እነዚህን ስቴፖች ስናገላብጣቸው ልክ ቤቱስ ገና ቁርሾ ሲጀመር ሽምግልና ይባላል ጀመረ فاعذوهن ነው በቃላት መትግባባቸው ነገሮች አሉ ገብቷል ዘሎ መጨ ምን ያደርጋል የቤቱን ጓዳ ሶስተኛ ሰው ይገባል ለውም እንኳን አንድ ሰው አይደለም የሚጠራው የሆኑ ኡስታዞች የሆኑ አባቶች አጎቶች የሱ ምናምን ይደረግና ህዝባዊ ስብሰባ ላይ የቤት ሰብ አጀንዳ ይቀርባል ከዛ በኋላ እኔ አንድ ትዳር ምን አጋጠመኝ የበለጠ የተጣሉት ሽምግልና ላይ ከቀረበ በኋላ አንቺ እኮ ሰው ፊት እንዲብለሽኛል አንተ እኮ እንዲብለህኛል ምን ቀረ እነዚህን ስቴፖች ማገላበጥ ሰብር ይፈልጋል ቀስ ብሎ መገሰጽ ያስፈልጋል እሷን ብቻ አይደለም ወንዱ በጣም እኔ ጋር ምን ጉልለት አለ ብሎ ራሱ ማየት አለበት መመለስ አለበት ቅድም ባስቀመጥናቸው የነብይ ሰለላሁ ዐለይሂ ወሰለም ምሳሌቶች ፈትሾ አጥቶ ሲያጣው ስቴፖችን እየተከተለ ይመጣልና እነዚህ ባይገላበጡ አጀንዳችን ዘሎ ወደ ህዝብ ባይወርድ እኔ አላምንም በዚህ የትዳር አጀንዳ ወደ ህዝብ ወረደ ማለት ጥግ ደርሷል ማለት አንተ መፍታት አለበት ወንድ አይደለ ትዳር አይደል እሱ መፍታት አለበት መግባባት ከሱ ጋር መጫር አለበት ዲስከስ መደረግ አለበት ዲስከሽን ታይም እኮ ያስፈልግ ቀደም ብለና ረሱላህ ሰለላሁ ዐለይሂ ወሰለም ሌላ ታሪክ እንኳን ያ 11 ሴቶችን ታሪክ ቁጭ ብሎ አዳምጣው ችግሯ ምንድነው ያቆረፈችበት አዳምጣት ለልባት ለማን አንዳንድ ኮንፍሊክቶች ራሱ ይላሉ ኮንፍሊክት ማኔጅመንት ስንማር ታምቆ የነበረን ችግር ለማስተንፈስ ጥሩ አጋጣሚ ነው ይላሉ ብዙ ትዳሮች ባለቤቱ ጋር ተኳርፎ አንዱን አገኘውትና ወዲያውን ታረቁ
ና በጣም ፍንድቅድቅ ብለዋል አይመጣላታችን ለጥሩ ነው ምነው ቁጭ ይባልና አንቺ እንዲህ ብለሽኝ አንተ እንዲህ ብለኝ ቅሬታም ይመስሉ ቅሬታም አይመስሉ ነገር ጠረጴዛ ላይ ቀርቡና ሹፋው ሲገፈፍ እንደተፋቀሩ ነው ለካ ከሸይጣን ያስመሰለባችሁ ነገር ነው እና አንዳንድ ግጭቶች ራሱ ተደብቀው የነበሩ ግን ቅሬታ ያልነበሩ ነገር ያስተነፍሳቸዋል ጠረጴዛ ፈይዱሁና አንተ እንዲህ ብለኝ አንቺ እንዲህ ብዬሽ እነዚህ ውይይቶች የታመቁት ቀብራቹ የነበሩ ስሜቶች ያስተነፍሳቸዋልና ባናገላብጣቸው መልካም ነው ላላ ኢንሻአላህ ጀዛኩሙላህ ኸይረን እንግዲህ ውድ ተመልካቾቻችን ያው ባናቆሙ ደስ ይለናል ሰዓት አልቋል ያሉን ያለው እንግዲህ ለሶስተኛ ሳምንት የጠላቅ መንሲዎች ወይም ጠላቅ ምንድነው ሲደመር የጠላቅ መንሲዎች ምንድናቸው የሚሉትን ፕሮግራም በዚሁ ከመጠናቀቅ በፊት ያው ዛሬ ዓለም ባለበት ሁኔታ አንዳንድ ተላላቅ አገሮች የሚባሉት እንኳን ያሉበት የጠላቅ ስታቲስቲክሳቸው የራሳቸው አቅርቦት ስናይ ለምሳሌ ከ100% አሜሪካ ላይ 45% ነው በአመት 45% ፍቺ ላይ ያለው እንደነ እንግሊዝ ያሉ ደግሞ ወደ 42% ነው ቱርክን የመሰለ ወደ 33% ነው ኢንዶኔዥያ ወደ 26% ነው ማሌዥያ ወደ 26% ነው በእኛ ሀገር ጥናት ደግሞ ሲነገር ወደ 30% ደርሷል በአመት ፍቺው 30 ምናምን ነው ምናምኑ ነው እርግጠኛ ያለውንኩትና ይህን ነገር ስናይ በጣም የሚያሳስብና የሚያስጨንቅ ጉዳይ ነው ምክንያቱም ጉዳያችንም አርስታችንም የኛ ጉዳይ በሚል ነውና ለዚህ ሁሉ መፍቴ ብዙ ወንድሞቻችን ጠቅሰዋሉ እኔም እንግዲህ ለዚህ መፍቴ የምለው ከምንም በላይ ሁላችንም ወደ አላህ መመለስ አለብን ቤታችን የገባ ሙሲባ ዘመናዊነቱ ቤታችንን ይበትኗልና ያአላህ ዲን ካለ መተራረሚያ መመቻና ጎንበስ የሚያደርገን መመሪያችን አለና የሳቸውን ትክክለኛ ሞዴልነት ወደ ቤታችን ካገባን የዚህ አይነት ነገሮችን እናጠፋለንና ሁላችንም ወደ አላህ በመመለስ እህቶቻችንን አላስፈላጊ ነገር ውስጥ ሳይገቡብን በዚህ ትዳር እንደምናበረታታው በዚህ ጠላቁ በዛ ማለት ሌላ ከባድ ፍትና ነውና ሁላችንም በሰማኑን ምንጠቀም አላህ ያድርገን እያልን በዚሁ የዛሬው የሶስተኛ ሳምንት ፕሮግራማችን ያጠናቀቅን ለስከዛሬው ላወራነው ሁሉ መፍትሄዎችስ ምንድናቸው የሚለው በቀጣዩ የመጨረሻ የኛ ጉዳይ በሚል በትዳር ጉዳይ የመጨረሻ ሳምንት እስክንገናኝ ድረስ الله بسلام يا جنانين والسلام عليكم ورحمة الله وبركاته نحن قوم أعزنا الله وجنان يا لكن الله